ያተከታታዮቻችን ሱዳን የምትይዝ የምትጥለው ጠፍቷታል ቀንሽን ተጠብቂ ሲላት የከረሞ ያገር መከላካያ ሰራዊት አሁን ፊቱን አዝሮባታል አስፈሪ የኢትዮጵያ ጦር የተጠጋኝ ነው መብላለች እናም ግራቢ ገባት ሱዳን የኤርዶጋን ቱርክ አስታርቂኝ ያለች ነው ኤርዶጋን እስካሁን አንዳች ትንፍሽ አላሉም ስራሻው ጣሽ ይመስላል ነገሩ ከወደ ደቡብ ሱዳን የተሰማው ደግሞ ልብን ያሞቃል ደቡብ ሱዳናዊው ሱዳን ኢትዮጵያን ብትወጋ እኛ ዝም ብለን አንቀመጥም ብሏል ሱዳናውያንም ውስጥ በአመጽ የናጧት ነው በአጠቃላይ የሱዳን የክፉ ቀን ሳይመጣል ቀረም ሌላው ከአጋራችን ቭላድሚር ፑቲን ጋር በተገናኘ አንድ አስገራሚ መረጃ ዛሬ ከወደ ስዊድን ተሰምቷል እሱንም ጨምረን በዝርዝር የምንነግራችሁናል አብራችሁን ሁኑ መልካም ቆይታ ምን ያለበት ምን አይችልም እንዲሉት ከሰሞኑ የኢትዮጵያ ጦር ዝግጅት እጅጉን ያስፈራቸው ጣላቶች ውታቸው አልተቻለም አሜሪካን በቻለችው አቅም ሁሉ ይህንን አስፈሪ በእናት ሀገሩ መደፈር ውስጡ በቁጣ የተቀጣጠለው የኢትዮጵያ ሠራዊት ለማስቆም የማትቆፈረው ጉድ እንደሌለ እያየን ነው ታዲያ የውስጥ ጦር በላው ህዋት ሊያበቃለት ከጫፍ መድረሱን ያስተዋለችው አሳቻ ጊዜን ጠብቃ የኢትዮጵያ መሬት ቦረራ ያዘችው ያልሲሲዋ ተላላኪ ሱዳንም የኢትዮጵያ ጦር ሰሞነኛ እንቅስቃሴ ከባድ የራስ ምታት ሆኖባታል የሚገርመው ሱዳን በጭራሽ ያልተጠበቀችው ዜናን ከወደ ደቡብ ሱዳን መስማቷ ነገሩን በእንቅርት ላይ ጆሮ ደግፍ አድርጎባታል በዚህ በኩል ደግሞ አሁን ላይ የኢትዮጵያ መከላከያ ሰራዊት ቁጥር ቀደም ብሎ ከነበረው በ10 እጥፍ መጨመሩም ተሰምቷል ሱዳናዊ ተቃዋሚዎችም የሱዳን መንግስት ኢትዮጵያ ከግብጽ ባርነት ነጻ ላውጣችሁ ስትል አይሆንም እያላችሁ ነው በሚል በግፍ ያዙትን መንበር ምስማር ጠቅጥቀው መቆሚያ መቀመጫ አሳጥቷቸዋል በትላንትናው ዕለት ከፍተኛ መነጋገሪያ ሆኖ የቆየው የኢትዮጵያ መከላከያ ሰራዊት ከባድ መሳሪያን ወደ ገዳሪፍ ግዛት ማስጠጋት ጀምሯል የሚለው ዜና እስካሁን ፊት ለፊት የኢትዮጵያ መከላከያ ሰራዊት ያልገጠመው የሱዳን ጦር አዳሩን እንደ ቆቅ አድፍጦ እንዲያሳልፍ አድርጎታል ሞት ላይ ቀርማ አንቋራሪ ይሏል ይሄን ነው ቀንሽን ተጠብቂ ስንል በለበጣ ስታይ የሰነበተችው ሱዳን አሁን ክፉ ቀኗ የተቃረበ ይመስላል የኢትዮጵያ መከላከያ ሰራዊት ከባድ መሳሪያን ወደ ገዳሪፍ ግዛት ማስጠጋት ጀምሯል የሚለው ጥብቅ መረጃ ከደህንነት መስሪያ ቤቷ ፍትልክ የወጣውን ሰነድ ዋቢ አድርጎ የዘገበው ደግሞ አለሚ ሱዳን ሲሆን የኢትዮጵያ መከላከያ ሰራዊት ከበፊቱ ለየት ያለ ዘመናዊ መሳሪያዎችንና አዳዲስ የመከላከያ ኃይሎችን በቦታው ላይ ማስፈር ጀምሯል ብሏል በሰነዱ ላይ ኢትዮጵያ የትግራይን ጦርነት ካጠናቀቀች ቀጥታ ወደ ገዳሪፍ ለመግባት አስባ እየሰራች ነው የሚል ይገኝበታል ባሳለፍነው ሳምንት የግብጽና ሱዳን ብረት ለበስ ታንኮች በገፍ ወደ ኢትዮጵያ ድንበር መጠጋታቸው ይታወሳል ሆኖም ሱዳን የኢትዮጵያ ሰራዊት መሳሪያ ብቻ ሳይሆን አሸናፊነትን ከጀግኖቹ አባቶች የወረሰውና ለቡሽን ፈተን የማያውቅ እንደሆነ ጠንቅቀው ስለሚያውቁ ነው አስጥሉን ሲሉ መጮሃቸው የግብጽ ሳሚ ሽኩሪ ጅራት በመሆን ልክ ወጧ እንደጣፈጠላት ባልቴት ላይ ታች የምትለዋ የሱዳናዊ የውጭ ጉዳይ ሚኒስቴር መርየም አልማዲ ከሰሞኑ በካርቱም በሚኒስቴሩ ዋና መስሪያ ቤት በሰጡት ጋዜጣዊ መግለጫ አገራቸው ከቱርክ ጋር ያላትን ግንኙነት ለማሳደግ የምታደርገውን ጥረት አረጋግጠው ከኢትዮጵያ ጋር ያለውን የድንበር ቀውስ ለመፍታት የምታደርገውን ሽምግልና በደስታ መቀበላቸውን ገልጸዋል ይገርማል ኢትዮጵያ ካደረገቻቸው የውጭ ስምምነቶች የቱርኩ በጣም ለየት ብሏል ሁሉም የቱርክን ወቅታዊ አስፈሪነት እያየ ኢትዮጵያንም ልታፈረጥምብን ነው በሚል አማላጅ መላኩን ተያይዞታል ለዛም ነው የህዋት ዲያስፖራዎች በውጭ የሚገኙ የቱርክ ኤምባሲዎች ደጃፍ እየተንደባለሉ የድሮኗን ነገር አደራ ማለታቸው አሁንም ሱዳን ያንኑ ዘዴ መጠቀም ጀምራለች በድንበሩ ውዝግብ ቱርክ ታደራድረኝ ወደ ማለቱ ተጠምዳለች የሱዳን የውጭ ጉዳይ ሚኒስትሯ መርየም አልማዲ ከኢትዮጵያ ጋር ያለውን የድንበር ቀውስ ለመፍታት ሀገራቸው የቱርክን አሸማጋይነት መቀበሏን አረጋግጠዋል መርየም እኛ ከቱርክ ጋር ያለውን ታሪካዊ ግንኙነት ለማጠናከር እና የመተባበር አድማሳችንን ለማስፋት እየሰራን ነው ብለዋል አክለውም የሱዳን ሉዓላዊ ምክር ቤት ሊቀመንበር አብዱል ፈታህ አልቡርሃን ወደ ቱርክ ያደረጉት ጉብኝት ባለፈው ነሐሴ የተሳካ ነበር እና የሁለቱ አገራት ግንኙነት በትክክለኛው አውድ አስቀምጧል ብለዋል በርካታ ስምምነቶችና የመግባቢያ ሰነዶች የተፈራረሙ ሲሆን በሱዳንና በኢትዮጵያ መካከል ያለውን የድንበር ቀውስ ለመፍታት የቱርክን ሽምግልና በደስታ ተቀብላለች ብለዋል እኚሁ የውጭ ጉዳይ ሚኒስትሯ ይህ ደግሞ ለግብጽ በጣም አስፈሪ ነው ምክንያቱም ግብጽና ቱርክ እንደ አይጥና ድመት ናቸው ይህ እየሆነ ባለበት ሁኔታ ሱዳን አሁን ደግሞ ከቱርክ ጋር መለጠፏ ግብጽንም እያስቆጣ ነው ነገር ግን ሱዳን ያኔ ኢትዮጵያችን ልክ እንደባላት ወጣጥራ ባለችበት ወቅት የምን መሬት ነው እንዲያውም ሌላ ይቀረኛል እያለች ያላትን አቅም ስታሳየን ከላኪዋ ግብጽ ጋር በማበር የጋራ ወታደራዊ ልምምድ በሚል የአይን ብሌናችን የሆነውን የህዳሴውን ግድብ አሞራ በ
ሰማይ ሲያይሽ ዋለ ስታስብል በአለም አቀፉ ማህበረሰብ ዘንድም ኢትዮጵያ ያላትን መልካም ስም ለማጠልሸት በሚል ያልተጻፉ ትርክቶችን ስታነብ እንዳልነበር አሁን ላይ ምን ገጥሟት ነው እንደ አሳማፊኛ የተወጣጠረው ጥጋቧ ትንፍስ ያለው ስንል የሚከተሉትን አሁናዊ ክስተቶች ነው የምናገኘው። ከነርሱም ውስጥ የመጀመሪያው የኢትዮጵያ ሰራዊት በህዋት የደረሰበትን ጥቃት ተቋቁሞ አሸባሪውን ተራ ዘራፊ ደረጃ ላይ አድርሶ ራሱንም በሚገባ አጠናክሮ እንደ ንስር ሲጠብቀው ወደ ኖሮ ድንበሩ ፊቱን አዙሯል። ይህንንም ያረጋገጡት የኢፌሪ መከላከያ ሚኒስትር ዶክተር ቀንያ ያደታ ናቸው። አሁን ያለው የኢትዮጵያ መከላከያ ሰራዊት ብዛት ህግ ማስከበር ከመጀመሩ በፊት ከነበረው ከአስር እጥፍ በላይ እንደጨመረ የኢፌሪ መከላከያ ሚኒስትር ዶክተር ቀንያ ያደታ ተናግረዋል። ከህግ ማስከበሩ ዘመቻ በፊት የነበረው አክቲቭ የኢትዮጵያ መከላከያ ሰራዊት ብዛት አሁን ወጣቱ ወደ መከላከያ እንደ ጉም እየተመመ ይገኛል። ጠላቶችን በገዛ እጃቸው ነካክተው ትልቅ ውለታ ነው የሰሩልን። ከዚህ በኋላ ዳግም ኢትዮጵያን ማንም አይደፍራትም። ኢትዮጵያ ጦሯን በአስተማማኝ ሁኔታ ለማዘመን ከሁለቱ የዓለም ዕውቅ የጦር ቴክኖሎጂ ባለቤቶች ከሆኑት ሩሲያና ቱርክ ጋር ወታደራዊ ጥምረት ፈጥራለች። የጦር ኃይሎቹ ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በማይጠብሪ ግንባር ተገኝተው እንዳበሰሩት ከሆነ የትግራይን ወራሪ ኃይል በአጭር ጊዜ ውስጥ ግብዓተ መሬቱን ለመፈጸም ሁሉም ዝግጅቶች ተጠናቀዋል ብለዋል። ኢትዮጵያ ይህንን ግዙፍ ሰራዊት ስትገነባ ዓላማዋ ሀገራዊ ብቻ ሳይሆን ቀጠናዊም ነው። ይህም ቀይ ባህርን በቀጥታ ይመለከታል። ከብዙ ዓመታት በኋላ በሶማሌላንድ በኩል የወደብ ባለቤትነት የሆነችው ኢትዮጵያ የባህር ኃይሏን ከፍተኛ ትኩረት ሰጥታ እየገነባችም ትገኛለች። ህወሓት ህዝባዊ ማዕበል ተጠቅሞ የፈጸመው ወረራ ዋነኛ ዓላማው ይህንን የጦር ግንባታ ማስተጓጎልና የኢትዮጵያ ጦር መልሶ እንዳይደራጅ ማድረግ የነበረ ቢሆንም ሳይሳካለት ከፍተኛ ውድመት እየደረሰበት ይገኛል ተብሏል። አንደኛው የሱዳን ፍራቻ ይሄ ሲሆን፣ ሌላው ደግሞ ከጎረቤት ደቡብ ሱዳን የሚሰሙ ዜናዎችን ሱዳኖችን አስፈርቷል። ደቡብ ሱዳን በቀጥታ ሱዳን እያደረገችው ያለችውን የአሽከርነት ድርጊት እንዳስቆጫቸው እያመላከቱ ነው። ከሰሞኑ የደቡብ ሱዳን መንግስት በመግለጫው በአወዛጋቢ ክልል ውስጥ የኢትዮጵያ ሰላም አስከባሪ ኃይልን ለመተካት ሱዳን ያቀረበችውን ጥሪ ውድቅ ማድረጓን አስታውቃለች። በዚህ ሁኔታ የደቡብ ሱዳን ሪፐብሊክ ልዩ ኃይል የተሰጠውን ተልዕኮ በሙያና በገለልተኝነት እያከናወነ ባለበት ወቅት የኢትዮጵያ ጦር እንዲወጣ በሚደረገው ጥሪ እንደማንስማማ ለመግለጽ እንወዳለን ብሏል በመግለጫው የደቡብ ሱዳን መንግስት። የደቡብ ሱዳን መንግስት የአብይን ግዛት ለመጨረሻ ጊዜ እልባት እንዲያገኝ ፖለቲካዊ ሂደት እንዲጀመር ጥሪውን በድጋሜ ያቀርባል ሲልም አክሏል። ይህ ብቻ አይደለም። አንድ በደቡብ ሱዳን እጅግ ተጽዕኖ ፈጣሪ የሆነ ደቡብ ሱዳናዊ ኢንተርፕረነር እና የቴሌቪዥን ጣቢያ ዳይሬክተር ማርቲኖቶን እጅግ አስደማሚ ንግግር ነው ያደረገው። ማርቲኖቶን እንዲህ ነው ያለው። በደቡብ ሱዳን የነጻነት ትግል ኢትዮጵያ እንደ ዩጋንዳ ከጎናችን ቆማለች። ኢትዮጵያን እወጋለሁ የሚል ካለ አንድ ማወቅ ያለበት ነገር ውጊያው ከደቡብ ሱዳን ጋር መሆኑንም ነው። ኢትዮጵያን የነካ ደቡብ ሱዳንን መንካት ነውም ብሏል። እናመሰግናለን ሲል መረጃውን ደግሞ ያጋራን ደጀኔ አሰፋ ነው። ሌላኛውና ዋነኛው የሱዳን መሽመድመድን ያመጣው ደግሞ በሀገር ውስጥ እንደ ሰደድ እሳት እየተስፋፋ ያለው የተቃውሞ መበራከት ነው። በዚህ የተነሳ ሱዳን ከትላንት በስቲያ ወደ ወደቦቹ የሚወስዱ መንገዶችን እስከ መዝጋት የደረሱ ውሳኔዎችን አሳልፋለች። የተወሰኑ ክፍለ ግዛቶቿ ላይ ደግሞ የአስቸኳይ የጊዜ አዋጅን እንድትጥልም አስገድዷታል። ታዲያ ከተቃዋሚዎች ውስጥ ዋነኛው ደግሞ የሱዳን የሽግግር መንግስት በጎረቤትና ፈጥኖ ደራሻችን ኢትዮጵያ ላይ የያዘውን የተሳሳተ አቋም ያስተካክል የሚል የሚገኝበት ሲሆን ለዚህ ደግሞ ታሪካዊ ጠላቷን ግብፅን የሚፈርጁ በርካቶች ናቸው። እንዲያውም ከሰሞኑ አንድ ሱዳናዊ ፕሮፌሰር ኢትዮጵያውያን እኛን ከግብፅ ባርነት ለማላቀቅ ብዙ ቢደክሙም አልተሳካላቸውም ሲሉ ነው ያለውን እውነት ያወጡት። እንደ ኢትዮጵያውያን ለእኛ የደከመ የለም ያሉት ሱዳናዊ ፕሮፌሰር ነገሩን ሲያብራሩት እንዳሉት ከሆነ እንደ ኢትዮጵያውያን እኛን ንቁ ከተኛችሁበት ተነሱ ብሎ የጮኸ ህዝብ የለም፣ ግን አልሰማናቸውም ይላሉ። ቀጥለውም ግብፅ ከሱዳን ግድብ ጋር ምንም ችግር የለባትም። ችግሯ የሱዳን ጥንካሬ፣ የሱዳን ጥቅም ማግኘት፣ የሱዳን ሌላ ወዳጅ አገር ማፍራት ነው። ግድቡም ይሁን ውሃው ለግብፅ ምንም አይነት ጉዳት የለውም። ኢትዮጵያ የግብፅን ማንነት በደንብ ታውቃለች። አፍሪካ ውስጥ ግብፅንና ማንነቷን በትክክል የሚያውቅ አገር ያለችው ኢትዮጵያ ብቻ ናት ይላሉ እኚሁ ፕሮፌሰር። ከሰባት ጊዜ በላይ ከኢትዮጵያ ጋር ጦርነት አድርጋ አንድም ቀን ድል አድርጋ አታውቅም የሚሉት እኚህ ሱዳናዊ ግብጾች አምርረው ስለ ኢትዮጵያ የሚጨነቁት፣ ስለ ኢትዮጵያ መጥፎነት የሚናገሩት፣ በሀገራቸው ውስጥ የውጭ ጫና እንዲኖር ዓለምን ሲዞሩ የሚውሉት ከኢትዮጵያን ጋር በደንብ ስለሚተዋወቁ ነው ይላሉ። ግብጽ ወደ ሱዳን አንድም ቀን አምባሳደር ልካ አታውቅም ያሉት እኚሁ ፕሮፌሰር የምትልካቸው ሰዎች ጠቅላላ የደህንነት ኃላፊዎች ናቸው። እነዚህ ሰዎች ለምን ሱዳን ላይ ብቻ ተሾሙ? ለምን ሌላ ሀገር ላይ
ላይ ተመሳሳይ የደህንነት ሰዎችን አልሾመችም ሲሉ ይጠይቃሉ። ሱዳን ላይ ሁሌም የደህንነት ሰው አምባሳደር አድርጋ የምትሾመው የሱዳንን እንቅስቃሴ ሙሉ በሙሉ ለመቆጣጠር ነው ያሉት ሱዳናዊ፣ በአጠቃላይ በፊት እንደ አንድ አገርም ሆነን አሁንም ነፃ አገር ሆነን እየገዛችን ያለችው ግብጽ ናት ይላሉ። በዘንድሮ አመት በየቀኑ የግብጽ ባለስልጣናት ሱዳን ሲመላለሱ ነበር። ይህ ሁሉ መለለስ ለምን ይመስላችኋል ሲሉ ይጠይቁና መልሱን ይሰጡ። ሱዳን የግብጽን ፍላጎት ብቻ መሰረት ያደረገ ድርድር በህዳሴ ግድብ ላይ እንድትፈርም ነበር፣ እሱንም ፈርመዋል። አሁን ሱዳን የያዘችው አቋም ሙሉ በሙሉ የሱዳን ህዝብን አቋም አይደለም፣ የግብጽ አቋም ነው ሲሉ ነው እንቅጩን ያስቀመጡት። ግድቡ ከተጠናቀቀ ሱዳን ከፍተኛ የሆነ ኢንዱስትሪ ትተክላለች። አጠቃላይ በሱዳን ውስጥ ዘመናዊ የመስኖ እርሻ ይጀመራል። በዚህ ፍጥነት ዘመናዊ የኢንዱስትሪ ማቀነባበሪያ ፋብሪካዎች ይገነባሉ። ሱዳን ራሷን ችላ መመገብ ወደ ውጭ መላክ ትጀምራለች። እንደዚህ ከሆነች ደግሞ ሱዳን አደገች፣ በራሷ ቆመች ማለት ነው። ሱዳን በራሷ ከቆመች ግብጽ እንዴት የሱዳንን ሀብት መዝረፍ፣ የሱዳንን የውሃ ድርሻ መጠቀም ትችላለች ሲሉ እውነታውን ያስቀምጣሉ። መልሱ አትችልም ነው ይላሉ። ይሄ እንዳይነካ ነው ግብጾች በህዳሴው ግድብ ዙሪያ ከሱዳን ባለስልጣናት ጋር አብረው የቆሙት። እንደኛ እኮ የሚያሳፍር የለም የሚሉት እኚህ ሱዳናዊ ፕሮፌሰር፣ ራሳችንን ሆነን መደራደር አንችልም፣ ሁሌም በግብጽ ተነድተን የምንኖር ህዝቦች ነን ማለታቸውን ያጋራው ሱሌማን አብደላ ነው። የኢትዮጵያ ምርጥ አጋር ከሆነችው ሩሲያ ጋር የሚገናኘውን አንድ አስገራሚ መረጃ እንንገራችሁ። ዛሬ ከወደ ስዊድን የተሰማው ይህ ነው። የልጃቸውን ስም በሩሲያዊ ፕሬዝደንት ቭላድሚር ፑቲን ብለው የሰየሙ ስዊድናውያን ጥንዶችን ስሙን መጠቀም አትችሉ መባላቸው ተሰምቷል። ስሙን ውድቅ ያደረገው የስዊድኑ ታክስ ኤጀንሲ መሆኑንም የስዊድን ፐብሊክ ሬዲዮ ብሮድካስትን ጠቅሶ ኦዲት ሴንትራል በድረገጹ ላይ አስነብቧል። ቭላድሚር ፑቲን የሚለውን ስም እንዳይጠቀሙ በታክስ ኤጀንሲ የተከለከሉት ጥንዶች በስዊድና ላሆም ከተማ ነዋሪ መሆናቸው ታውቋል። ስታኬቨርት የተባለው የስዊድኑ ታክስ ኤጀንሲ ስሙን ለምን ውድቅ እንዳደረገ እስካሁን ማብራሪያ እንዳልሰጠ ተነግሯል። ሆኖም ግን በስዊድን ሕግ መሰረት ወላጆች ለልጆቻቸው የሚያወጡት ስም አደጋ የሚያስከትል አጸያፊና ችግር ፈጣሪ ሊሆን አይገባም ሲል ይደነግጋል። በዚህም መሰረት ቭላድሚር ፑቲን የሚለው ስም ከሀገሪቱ ሕግ አኳያ በየትኛው ጎራ ስር ሊመደብ ይችላል የሚለው ግን እስካሁን በግልጽ አልተጠቀሰም። በስዊድን አውሮፓውያኑ በ1982 በወጣውና በ2017 በተሻሻለው ሕግ መሰረት ወላጆች ልጆቻቸው የሚያወጡትን ስም ልጁ ከተወለደ በሶስት ወር ውስጥ ስካቴቨርት ለተባለው የስዊድን ታክስ ኤጀንሲ ማሳወቅ ይጠበቅባቸዋል። በዚህ መሰረት ተቋሙ ባለፉት ዓመታት በርካታ ስሞችን ውድቅ አድርጓል የተባለ ሲሆን ውድቅ ከተደረጉ ስሞች ውስጥም ፎርድ፣ ፒልዝነር፣ ኪው እና አላህ የሚባሉ ይገኙበታል። በተቃራኒው ጎግል፣ ማቴሊካ እና መሰል ወጥ ያሉ ስሞችን ተቀብሎ ማጽደቁን ዘገባው አመላክቷል። እኛም የአጋራችንን ሩሲያ መሪ መረጃ ብትሰሙ ስንል እንደዚህ አካፈልናችሁ። አንዳፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ከክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።